ሰላም እንዴት ናችሁ? ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮና ለየት ባለ ቪዲዮ ነው የተመለስኩት ጓደኞቼ። ቪዲዮን እንደምትወዱት ምንም ጥርጥር የለኝም። ለአብዛኞቻችን ያስፈልገናል። በተለይ ደግሞ ኦንላይን ስራ ለምንሰራ ሰዎች ዛሬ ማስተምራችሁ ትምህርት በጣም ወሳኝ ነው ጓደኞቼ። እና ከላይ ከርዕሱ ላይ እንደተመለከታችሁት እንዴት ኢትዮጵያ ውስጥ ሆነን በጣም የሚሰራ ትክክለኛ የሆነ ቬሪፋይ የሆነ የፔፓል አካውንት እንዴት መክፈት እንደምንችል ነው ዛሬ የማሳያችሁ ጓደኞቼ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ ማለትም ዛሬ ገና ይሄን ቪዲዮ እያያችሁ ያላችሁ ካላችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን ኦል ላይ በማድረግ የዚህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። እና ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በዚህ አጋጣሚ እጋብዛችኋለሁ። አሁን በቀጥታ ወደ ቪዲዮ እናልፋለን። እሺ ጓደኞቼ ክሮማችን ውስጥ እንገባለን። መጀመሪያ ክሮም ላይ እንገባለን ማለት ነው። ክሮም ላይ ከገባን በኋላ ሰርች ኢንጂኑ ላይ paypal.com ብለን እንጽፋለን። paypal.com ብለን ጽፈን ሰርች እናደርጋለን ማለት ነው። ኦኬ እንግዲህ አሁን ከፍቷል። ሲከፍት በእንደዚህ አይነት መልኩ ነው። እናንተ ወደታች ወደ ላይ ያረጋችሁ ሙሉ ዌብሳይቱን ሌአውት ማየት ትችላላችሁ። ሳይን አፕ ፎር ፍሪ የምትለውን አንድ ጊዜ እንጫናታለን። ትንሽ ሎድ ያደርግና ይከፍትልናል። ኦኬ እዚህ ጋር ሲከፍት ፐርሰናልና ቢዝነስ አካውንት ይላል። እኛ ለግል ስለፈለግን ፐርሰናል አካውንት የሚለው ላይ ቼክ መሆኑን አረጋግጠን ኔክስት እንለዋለን ማለት ነው። ኦኬ እንግዲህ እዚህ ጋር ነው ዋናው ጓደኞቼ። ኔክስት ካላችሁት በኋላ እዚህ ጋር የምትሞሉት ፎርም አለ። ኢሜል ይጠይቃችኋል፣ ስልክ ቁጥር ምናምን እና እዚህ ጋር የምትሞሉት ኢሜል የሚሰራ ኢሜል መሆን አለበት። አሁን እኔ ራሴን ኢሜል አስገባለሁ እዚህ ጋር ማለት ነው። ምክንያቱም ቬሪፋይ ማድረግ ስለሚጠበቅባችሁ ኢሜላችሁን የሚሰራ ኢሜል እና እዚህ ጋር ደግሞ የአሜሪካን ስልክ ቁጥር ነው የሚቀበለው እና እዚህ ጋር ቁጥሩን አስገባለሁ። ቪዲዮ መጨረሻ ላይ ይሄን ቁጥር እንዴት በነፃ ማግኘት እንደምትችሉ አሳያችኋለሁ ማለት ነው ጓደኞቼ። እስከ መጨረሻው ተከታተሉ። እዚህ ጋር ሌጋል ፈርስት ነው የሚላል። ትክክለኛ ስማችሁን የአባታችሁን ስም ታስገቡለታላችሁ ማለት ነው። እና ከታች ደግሞ ዴት ኦፍ በርዝ ይላል። መጀመሪያ ወሩን፣ ቀኑን ከዛ ዓመተ ምህረቱን ነው ታስገቡለት። ከዛ ይሄንን ካስገባችሁለት በኋላ ከታች ደግሞ ፓስወርድ ክሬት አድርጉ ይላል። ስትሮንግ የሆነ ፓስወርድ እኔ ስላዘጋጀው አስገባለሁ። ከታች ኮንፊርም ዩር ፓስወርድ የሚል አለ። እሱ ላይም ታስገባላችሁ። ዘሴም መሆኑን ሲያረጋግጥ ሁለት ራይት ያበራል። እዛ ስቴይ ሎግድ የሚለውን ቼክ ታደርጉና ኔክስት የምትለውን ትነካላችሁ ማለት ነው። ከዛ እዚህ ጋር ኮንፊርሜሽን ኮድ ይላካል ወደ ያስገባችሁት ቁጥር ማለት ነው። አሁን እኔ ቁጥሩን ቼክ አድርግቼ ተመልሼ አስገባለሁ ማለት ነው። ያስገብተን ስንጨርስ ራሱ ሎድ አድርጎ ወደ ቀጣዩ ስቴፕ እናልፋለን ማለት ነው። ትንሽ እንጠብቀዋለን። ኦኬ እሺ እዚህ ጋር አሁን አድ ዩር አድሬስ ይላል። ወሳኙ ነገር እዚህ ጋር ያለው አድሬስ መሙላት አለባችሁ ግዴታ። አድሬሱ የአሜሪካ መሆን አለበት እና ሌላ ታብ እንከፍትና ይሄን ዌብሳይት ትከፍቱታላችሁ። ፌኪት ይባላል። fakit.us ብላችሁ ሊንኩን የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ። እሱን ተከፍቱትና ወደታች አድርጋችሁ እዚህ ጋር ባንዲራዎች አሉ። ከዛ ውስጥ የአሜሪካን መምረጥ ነው እና አሁን እኔ ስለመረጥኩኝ እዚህ ጋር የመጀመሪያው ላይ አድሬስ የሚለውን እንመርጥለታለን። ማሰሌክት አድርገን ኮፒ እናደርግና እዛ ወስደን ፔስት እናደርገዋለን ማለት ነው። እዛኛው ፔፓል ወስደን ስትሪት አድሬስ የሚለው ጋር ፔስት እናደርግለታለን። እሺ ጓደኞቼ እኔ ጋር ኔትወርኩ ትንሽ አስቸጋሪ ስለሆነ ባይ ዲፎልት አላመጣልኝም እና እዚህ ጋር ደግሞ የህንጻ ቁጥሩን ፔስት እናደርግና ድጋሚ መጨረሻ ላይ ያለችውን አራቱን ቁጥር ብቻ እናስቀርለታለን ማለት ነው። እና አሁንም ድጋሚ እዛኛው ታብ ውስጥ እንገባለን። ከዛ ከተማውን ኮፒ አድርጉ ይለናል። ምን ከተማ እንደሆነ እዚህ ጋር ሰሌክት እናደርግና ኮፒ እናደርግለታለን ማለት ነው። ይቅርታ እሺ አንዴ ኮፒ እናደርጋለን ሲቲ የሚለው ላይ። አሁን ሲቲ የሚለው ላይ እናጠፋውና ሳንዲዬጎ የሚለውን ፔስት አደርግለታለሁ ማለት ነው። እናንተ ጋር ባይ ዲፎልት ራሱ ስቴቱን ይሞላላችኋል። እኔ ጋር ኔትወርኩ ስላስቸገረ ነው። ዚፕ ኮዱንም
እዛው ላይ ስላለ ፌክ የሆነ ያገለገለ ዚፕ ኮድ ስላለ ሁሉንም ነገር ታገኛላችሁ እዚህ ላይ። ዚፕ ፖስታል ኮድ የምትላለች ፖስት ኮድ የምትለዋን እሷን ኮፒ ታደርጉና እዛ ላይ ፔስት ታደርጋላችሁ ማለት ነው። ዚፕ ኮድ ጋር እሷን ነው ፔስት የምታደርጉት እና እኔ ጋር ባይ ዲፎልት ስላላመጣልኝ ስቴት የሚለውን እመርጣለሁ ማለት ነው። ከታች ቼክ ቦክስ አለች እሷን ቼክ ማድረግ እንዳትረሱ እና ስቴቱን እመርጣለሁ። አሁን ሳን ዲዬጎ ያለችው ካሊፎርኒያ ስቴት ስለሆነ ካሊፎርኒያ አለውና እናንተ ጋር ባይ ዲፎልት ያመጣላችኋል። ካላመጣ ሰርች አድርጋችሁ ማግኘት ትችላላችሁ። አግሪ ኤንድ ክሬት አካውንት የምትለውን ከታች ያለችውን እንጫናለን። ሎድ ያደርጋል፣ እንጠብቀዋለን። ኦኬ በቃ አሁን ከፍቶልናል። ጌት ስታርትድ የምትላለች እሷን ነው የምንነካው ማለት ነው። ጌት ስታርትድ የሚለውን እንነካዋለን። እዛ እንጠብቀዋለን ድጋሚ። ኦኬ አሁን ይከፍትልናል። እዚህ ጋር ጀስት ሊንክ ዩር ካርድ የሚል አዲስ የመጣ ነው። ይሄን ሊንክ ኤ ባንክ ኢንስቴድ የምትላለች ከታች ያለችውን እሷን እንነካታለን። ወይ ደግሞ በዚህ እምቢ ካላችሁ በሌላ ታብ ድጋሚ መክፈት ነው። ኦኬ ያው ሲከፍት እንደምታዩት ሄይ ሮቤል አለኝ ቅድም ያስገባሁትን ስም ማለት ነው። በእንደዚህ አይነት መልኩ ፔፓልም ከፍቶልኛል ማለት ነው። እና ከጎን የሴቲንግ ምልክት አለች ከላይ ማለት ነው። እና የፈለጋችሁት እናንተ እዚህ ጋር ቼክ ማድረግ ትችላላችሁ። ሴቲንግ ውስጥ አሁን ገብተን እናስተካክለው ነገር አለ። አሁን በፔፓል ብር ለመቀበል የሚያስፈልገን ሊንክ አለ paypal.me ይባላል። በዛ ስር የራሳችንን ስም አስገብተን ኦንላይን ስራ ሰርተን በዛ ነው የሚልኩልን ማለት ነው ጓደኞቼ። እና እሱን እንዴት ክሬት እንደምናደርግ ሴቲንግ ውስጥ ገብቼ አሳያችኋለሁ ማለት ነው። እና በቀጣይ ጊዜ ደግሞ የፔፓል የሰራነውን ኦንላይን የሰራነውን ገንዘብ እንዴት ወደ ኢትዮጵያ ማስላክ እንደምንችል እንዴት ማውጣት እንደምንችል በቀጣይ ይዤላችሁ ቀርባለሁ። እና አሁን ወደ እዚህ ጋር ፕሊዝ ኮንፊርም ዩር ኢሜል አድሬስ ይላል። ኦኬ ጎቲት ስትሉት በጎን የምታዩትን ኢሜላችሁ ውስጥ ይላካል። ኮንፊርም ታደርጋላችሁ ማለት ነው። እሺ እንግዲህ አሁን ቅድም ያልኳችሁን ሊንክ ክሬት ማድረግ አለብን። ከላይ የሴቲንግ ምልክት አለች እሷን ነው አንድ ጊዜ የምንነካው። እሷን ከነካን በኋላ በእንደዚህ አይነት መልኩ ፕሮፋይል ይመጣል። ሁሉንም እዚህ ሴቲንግ ውስጥ አጀስት ማድረግ እንችላለን። ፓስፖርት ራሱ አድ ማድረግ እንችላለን። ፓስፖርት ያላችሁ ሰዎች ማድረግ ትችላላችሁ። paypal.me የምትለውን አንዴ እንጫናታለን። ከዛ እዚህ ጋር ክሬት paypal.me ፕሮፋይል የምትላለች ከታች እሷንም ተነክተን ፎቶ አድርጉ ይለናል። ኖት ነው እንለዋለን ለጊዜው። ከዛ እዚህ ጋር አሁን መጻፍ ትችላላችሁ የፈለጋችሁትን ሊንክ ማለት ነው። ሊንክ ክሬት ታደርጋላችሁ። እኔ አሁን በስሜ ነው ክሬት የማደርገው። እናንተም በስማችሁ በትክክለኛ በሆነ መንገድ ማለት ነው። ኦኬ እዚህ ጋር አቬለብል ይላል። ራይት አረንጓዴ ካመጣላችሁ ኖርማል ነው ማለት ነው። ኔክስት ትሉታላችሁ። ኔክስት ካላችሁት በኋላ እዚህ ጋር ቼክ ቦክሷን ቼክ ታደርጉለትና ከታች አግሪ ኤንድ ክሬት ትሉታላችሁ ማለት ነው። ከዛ ዩር ፕሮፋይል ኢዝ ላይቭ ይላል። ደን የምትለውን ተነካላችሁ። አሁን ሰዎች ይሄን ሊንክ ስትልኩላቸው በዚህ ብር ይልኩላችኋል ማለት ነው ጓደኞቼ። በእንደዚህ አይነት መልኩ ሙሉ ሴቲንጉ ከታች ኤዲት መደረግ ይችላል። እና ኢሜላችሁን ቅድም እንዳልኳችሁ ኮንፊርም ማድረግ እንዳትረሱ። ኢሜል ይልኩላችኋል። በዛ ገብታችሁ ኮንፊርም ማድረግ ትችላላችሁ ማለት ነው። እናም ማድረግም ግዴታም ነው። ካላደረጋችሁት አካውንታችሁ ሊዘጋባችሁ ይችላል ማለት ነው። እና እዚህ ጋር ሴኩሪቲ ሜዠርመንቶች፣ ፓስወርድ መቀየር፣ ቱ ስቴፕ ቬሪፊኬሽን የተለያዩ ነገሮችን ማስተካከል ትችላላችሁ። ፔመንቱንም እዚህ ጋር ቼክ ማድረግ ትችላላችሁ። ብዙ ነገር ነው ያለው። ሴቲንጉን እናንተ እንድትነካኩት እና ብዙ ነገር ስላለው እናንተ ራሳችሁ ቼክ ማድረግ እንዳትረሱ ጓደኞቼ። እና አሁን ደግሞ እንዴት ስልክ ቁጥሩን እንዳገኘው አሳያችኋለሁ ማለት ነው ጓደኞቼ። ግን ይህን ቪዲዮ ላይክ እያደረጋችሁ እና ለጓደኞቻችሁም ሼር ማድረግ እንዳትረሱ። በጣም አሪፍ ቪዲዮ ስለሆነ ማለት ነው ጓደኞቼ። እና አስተያየታችሁን ያልገባችሁን ነገር ካለ ኮሜንት ላይ መጠየቅ ትችላላችሁ። በውስጥ መስመርም በቴሌግራምም በፌስቡክም ማናገር ትችላላችሁ ግር ያላችሁ ነገር ካለ ማለት ነው ጓደኞቼ። እና በእንደዚህ አይነት መልኩ ፔፓል አካውንታችንን ክሬት አድርገን መጠቀም እንችላለን ማለት ነው። አብዛኞቹ አሁን በጣም ብዙ ኦንላይን ስራዎች አሉ። እነሱን በፔፓል ስለሚከፍሉ ግዴታ ፔፓል አካውንት ያስፈልጋል። እና አሁን ወደ ስልኩ ስናልፍ ይሄ አፕሊኬሽን ያስፈልገናል። ቴክስት ነው ይባላል። ስትከፍቱ በእንዲህ አይነት መልኩ ይመጣል።
ከታች ሳይን አፕ የምትላለች ከላይ ማንበብ ትችላላችሁ። ጌት ፍሪ ሎካል ፎን ነምበር ይላል፣ ፍሪ አንሊሚትድ ምናምን ይላል። እኛ ሳይን አፕ እንለዋለን ማለት ነው ጓደኞቼ። ሳይን አፕ ስትሉ በሶስት አማራጭ ይመጣል፣ በጉግል፣ በፌስቡክ እና በኢሜል። እናንተ ደስ ባላችሁ፣ እኔ ግን ቀለል በሚለው በጉግል አሳያችኋለሁ። አሎ ትሉታላችሁ። ፐርሚሽን ትንሽ እንጠብቀዋለን፣ ሎድ ያደርጋል። ትንሽ እንጠብቀዋለን። ኦኬ አሁን እዚህ ጋር ቹዝ አን አካውንት ይላል። አካውንት መርጥለታለሁ ማለት ነው። አካውንት ከመረጥን በኋላ ትንሽ ሎድ ያደርጋል፣ እንጠብቀዋለን። ኦኬ እዚህ ጋር ሴት አፕ የምትለውን እንነካለን ማለት ነው። አሎ እንለዋለን ፐርሚሽን ሲጠይቀን። እዚህ ጋር ዩዝ ማይ ሎኬሽን የምትለውን እንነካታለን። ከዛ ከታች አሎ የሚለውን እንነካዋለን፣ ሁለተኛ ላይ ያለው ማለት ነው። ኦኬ እንንም ኦኬ ማለት ትችላላችሁ። ከዛ ኮንቲኒው እንለዋለን ማለት ነው። እዚህ ጋር ኢንተርቪው ኤሪያ ኮድ ይላል 251 ታስገቡና ኮንቲኒው ኢትዮጵያ ካላችሁ ማለት ነው። ሌላ ሀገር ካላችሁ በሌላ ሀገር። ጌቲንግ ፎን ነምበር ይላል። ከታች ያሉትን ፍሬዎቹን መምረጥ እንችላለን ማለት ነው። እኔ አሁን ለምሳሌ እንመርጬ ኮንቲኒው እለዋለሁ። እና ይሄን አፕሊኬሽን ስትከፍቱ ቪፒኤን መጠቀም የለባችሁም ጓደኞቼ። ቪፒኤን ከተጠቀማችሁ አይከፍትላችሁም። ምክንያቱም ሌሎች ሀገሮች ላይ ስለማይሰራው፣ ለምሳሌ አሜሪካ ሆናችሁ በቪፒኤን መክፈት አትችሉም። አሜሪካ ውስጥ ያፕ እንትን ክልክል ስለሆነ ማለት ነው። እና አለው ትሉታላችሁ። ከላይ እንደምታዩ ስልክ ቁጥሩ ይሰጣችኋል ማለት ነው። ይሄ አፕ ካለው ሰው ጋር ሜሴጅ መላላክ መደዋወል ትችላላችሁ እና አካውንቶችን መክፈት ትችላላችሁ። ቴሌግራም፣ ፌስቡክም፣ ኢሞ ምናምን በቃ የተለያዩ ስልክ ቁጥር የሚጠይቁ ሶሻል ሚዲያዎችን በነፃ በዚህ አፕሊኬሽን መክፈት ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ አስቀምጥላችኋለሁ፣ ዲስክሪፕሽን ቦክስ ላይ። እና የዛሬው ቪዲዮ ይመስላል ጓደኞቼ። ቪዲዮ ከተመቻችሁ ላይክ አድርጉ፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ይመቻችሁ።